አምላኬ ፈጣሪዬ ኢየሱስ ክርስቶስ ለኔ ተገርፎልኛል ስትሉ 3 ሰዓት ትጮሃላችሁ። ምን ላድርግልሽ ቢልሽ ምን ላድርግልህ ቢልህ እሚለውን ስሙት ወገኖች። በ24 ሰዓት 7 ጊዜ ክርስቲያኖች እንዲጮሁ ህጎቶ ስትያጥብቃችሁ ጮሁ። ወደ እግዚአብሔር አጥብቃችሁ ጮሁ። አምናችሁኑ ትፈወሳላችሁ። አምናችሁ ጮሁ ትድናላችሁ። አዎ አይዞህ ይልሃል። አዎ ለምን ትዘገያላችሁ? ንስሐ ለመግባት ለምን ትዘገያላችሁ? አንቋው ሲሰለቻችሁ፣ አስማተኛው ሲሰለቻችሁ፣ መተተኛው ሲሰለቻችሁ፣ ገንዘባችሁ ሲያልቅ ተገንዛችሁ ትመጣላችሁ። ከበራላችሁ በኋላ ከዳናችሁ በኋላ ህይወት ታገኛችሁ በኋላ ምናምንቴ ነገር አትከተል ወገኔ። ስማ ወገኔ፣ መዳን ከፈለግ ቃሉን አስቀድም ወገኔ፣ የንስሐውን ጊዜ አስቀድም። ተነሳ፣ ጌታ ይጠራል። ጩኸሽ ከምድሪቱ አያልቁምና እጅህን እንድትፈታ አዝሃለሁ ይላል። 64 አረጋውያን ህመምተኞች በየወሩ ድጋፍ እንድናደርግላቸው እንጠይቃለን። ራእያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተክርስቲያናችንንም መጠበቅ። ዛሬ የምንመገበው ምግብ ምድራዊ ሳይሆን ሰማያዊ፣ እንዲሁም የስጋ ቁስል ለመፈወስ ለመዳን በዚህ ቦታ መተናልና የማያውቀውን እግዚአብሔር ያውቀዋል። እስከ መጨረሻው ጸንታችሁ ይህን ምሕረትና በረከት እንድንጎናጸፍ ቀድልን። እንግዲህ ተወዳጁ አባታችን መምህር ገብረ መስቀል ኃይለ መስቀል እና እናንተን ለማስተማር መጥተዋልና አሁን መድረኩን ለመንፈስ ቅዱስና ለመምህር ገብረ መስቀል ኃይለ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በድንግል ማርያም አማላጅነት በቅዱሳን መላእክት ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? እንኳን አደረሳችሁ። የዛሬው ትምህርታችን አይዞ ተነሳ ጌታ ይጠራል የማርቆስ ወንጌል ምዕራፍ 10 ቁጥር 48 ላይ የምናገኘው ኃይለ ቃል ነው። እናቶች፣ አባቶች፣ እህቶች፣ ወንድሞች ዛሬም አይዟችሁ ይላችኋል እግዚአብሔር። ክብር ለሱ ይሁን። አንድ ሰው ነበረ አይኑ የታወረ። እናቶች አባቶች፣ እግዚአብሔር አምላካችን አይነ ልቦናችንን እግዚአብሔር ያብራልን። ይህ አይነ ስውር ሁልጊዜ የለመነ እድሜውን በልመና ነው የሚገፋው፣ በልመና ነው የሚኖረው። ከዕለታት አንድ ቀን ግን ልመናውን የሚያስቀር አይኑን የሚያበራለት መንፈስ ቅዱስ መጣ። ክብር ለመድኃኔዓለም ይሁን። ወገኖች እግዚአብሔር ከፈለጋችሁት ይፈልጋችኋል። እግዚአብሔር ካዳመጣችሁት ያደርግላችኋል። ማዳመጥ ብቻ ነው የሚያስፈልገው። ልብ በሉና አስተውሉ። አሁን እሱ ቁጭ ብሎ ሁልጊዜ ወደሚለምንበት ጌታ ኢየሱስ ክርስቶስ መጣ። ወደ እናንተም ወደ እኔም ይምጣለን። ክብር ለመድኃኔዓለም ይሁን። ይህ ሰው ያን ዕለት ሳንቲም ልመና አልገባም።
ያለታ ሳንቲም አለምን የዳዊት ልጅ ኢየሱስ ሆይ አድነኝ እያለ ተጣራ ክብር ለመድኃኒዓለም ይሁን እግዚአብሔር የተመሰገነ ልብ በሉ አይኑ አያይም ግን እስከ ዛሬ ድረስ የሚለምነውን ሳንቲም ተወና ኮቴው ሲበዛ ሰው ሲበዛ የአምስት ገበያ ያክል ህዝብ ጌታ ኢየሱስ ክርስቶስን ይከተል ስለነበረ ብዙ ህዝብ ስለነበረ በዛም ያልፈው ምንድነው ዛሬ በዛ ያለፈው አላችሁ ምንድነው ሲላቸው ጌታ ኢየሱስ ክርስቶስ በዚህ ያለፈ ነው አሉት ክብር ለመድኃኒዓለም የዳዊት ልጅ ኢየሱስ ሆይ ያለ አጥብቆ ጮኸ ይላል እስቲ አጥብቃችሁ ጩሁ ወደ እግዚአብሔር አጥብቃችሁ ጩሁ በ24 ሰዓት 7 ጊዜ ክርስቲያኖች እንዲጮሁ ህግ ወጥቷል ተጽፏል ተነግሯል ከምሽቱ 3 ሰዓት ጌታ የተያዘበት አብዝታችሁ ጩሁ ከመተኛታችሁ በፊት ሁለተኛው ሌሊት 8 ሰዓት ዶሮ ሲጮህ ጌታችን መድኃኒታችን ኢየሱስ ክርስቶስ መከራው ስቃው ሲበዛበት አይቶ ቅዱስ ጴጥሮስ አንተም የሱ ተከታይ ነህ ብለው ሲጠቁሙት አይደለሁም ብሎ የካደበት ጊዜ ነው ስለዚህ ከሌሊቱ 8 ሰዓት ተነስተታችሁ እምጸልዩበት ሁለተኛው ሶስተኛው ደግሞ ሊነጋ ሲል 11 ሰዓት እምጮህበት ያን ጊዜ እናንተ ብቻ አይደላችሁ አዋፋቶ ወጡ ሁሉ ይጮሃል በዚህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ከጲላጦስ ወደ ሄሮድስ ከሄሮድስ ወደ ጲላጦስ በማለዳ በሁለት ነገስታት ፊት የቆመበት ለፍርድ የቆመበት አዎ በዚህ ሰዓት ከሌሊቱ 3 ጊዜ ተጸለያለሁ ከቀኑ ደግሞ 4 አንደኛው ከጧቱ 3 ሰዓት ከጧቱ 3 ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ እጁ እግሩ ታስሮ ግርፋት የተጀመረበት 6666 ጅራፍ ገርፈውት አጥንቱ ተቆጥሯል ስጋው ተቆራርጧል ደሙ ፈሷል ከ3 ሰዓት እስከ 6 ሰዓት ነው የገረፉት ለኔና ለናንተ የተከፈለው ዋጋ ነው ደስ ይበላችሁ ክብር ለመድኃኒዓለም ነው ለኔና ለናንተ የተከፈለው ዋጋ ስለዚህ አምላኬ ፈጣሪዬ ኢየሱስ ክርስቶስ ለኔ ተገርፎልኛል ስትሉ 3 ሰዓት ትጮሃላችሁ 5ኛው 6 ሰዓት ትጮሃላችሁ ቀትር ይባላል 6 ሰዓት ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስን በ17 ክንድ መስቀል ላይ እንደ ብራና ወጥረው ሳዶር አላዶር ዳናት አዴራ ሮዳስ በተባለ በአምስት ጭንካር ቸንክረው የሰቀሉበት ሰዓት 6 ሰዓት 5ኛው ይሄ 6ኛው 9 ሰዓት ሲሆን ነፍሱን ለኔና ለናንተ ለበጎቹ አሳልፎ የሰጠበት በጦር የተወጋበት ደሙ የፈሰሰበት ስጋ የተቆረሰበት ሰዓት 9 ሰዓት ነው ደስ ይበላችሁ ክብር ለመድኃኒዓለም አምላኬ ለምን ተውኸኝ ይሄ 9 ሰዓት ጮት አልተውህም አለና ስጋውን ቆረሰለት አልተውህም አለና ደሙን አፈሰሰለት ደስ ይበላችሁ ክብር ለመድኃኒዓለም ይሄንን ደም ማህተም ይዘ መንግሥተ ሰማያት ግባ ብሎ ሰጠው ደስ ይበላችሁ ክብር ለመድኃኒዓለም 7ኛውና የመጨረሻው ከቀኑ 11 ሰዓት ዮሴፍና ኒቆዲሞስ የተባሉ እድለኞች ከመስቀል አውርደው ገንዘው ወደ መቃብር ያወረዱበት ሰዓት በሲኦል የነበሩ ነፍሳት ይወጡበት ሰዓት ነው ደስ ይበላችሁ ክብር ለመድኃኒዓለም አው ከሲኦል አውጣኝ በሉስ
ከገሃነም አድነኝ በሉ እስቲ። ይህ 11 ሰዓት ነው የሚጸለየው። 5500 ዘመን በሞት ጥላ ውስጥ የነበሩ በሲኦል ውስጥ የነበሩት 11 ሰዓት በሞቱ ጌታ ኢየሱስ ክርስቶስ ጥርግ አድርጎ አወጣቸው። ክብር ለመድኃኔዓለም። ከሲኦል አውጣኝ ከገሃነም አድነኝ ስትሉ 11 ሰዓት አጥብቃችሁ ትጮሃላችሁ። ስንት ጊዜ ትጮሃላችሁ? በ24 ሰዓት 7 ጊዜ። የዳዊት ልጅ በሉ ኢየሱስ ሆይ አድነ አድነ። አያችሁ፣ አጥብቆ ጮኸ ይላል። ሌሎች ግን ጤናማ የነበሩ እሱን ተከትለው የነበሩ አንተ መምህሩን አታስቸግር ዝም በል እያሉ አዎ ያስቸግሩት ነበር። አምናችሁኑ ትፈወሳላችሁ፣ አምናችሁ ጩሁ ትድናላችሁ። አዎ አይዞህ ይልሃል፣ አይዞሽ ይልሻል አምላክሽ። ክብር ለመድኃኔዓለም ይሁን። አይዟችሁ። የድሃ ጩኸት ነው አላለም። የአይነ ስውር ጩኸት ነው አላለም። ጸርሁ ጻድቃን እግዚአብሔር ሰምዖሙ፣ ጻድቃን ጮሁ እግዚአብሔር ሰማቸው ይላል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ ጌታ ኢየሱስ ክርስቶስ ቆመ ይላል። ከመሄድ ቆመና ጥሩት አለ። ሰምቶታል አልሰማው? ድሆች ከሆናችሁ ጩሁ፣ ጌታን ታገኛላችሁ። ድሆችን የሚንቅ እንዳይመስላችሁ፣ ድሆችን የማይሰማ እንዳይመስላችሁ። ከረባት ስላሰርክ፣ ሱፍ ስለለበስክ፣ መልካም ስለበላ፣ መልካም ስለጠጣ፣ ልብስሽ ስላማረ፣ ውብ ስለሆናችሁ እግዚአብሔር የሚሰማችሁ እንዳይመስላችሁ። ውስጣችሁ ግን ውብ ይሁን። እሺ፣ ውስጣችሁ ለእግዚአብሔር የተገዛ ይሁን። አዎ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያው እግዚአብሔርን መፍራት ነው ይላል። ውስጣችሁ እግዚአብሔርን የሚፈራ አዎ፣ እንዲህ ይላል ልበ አምላክ ዳዊት፣ የተሰበረውን ልብ እግዚአብሔር አይንቅ። አዎ የተሰበረ ልብ ያዙ፣ ያመነ ልብ ያዙ፣ እግዚአብሔር ይሰማችኋል። መንገድ ላይ ሆኖ ነበር የሚጮኸው፣ ያን ጊዜ ሰማው። ክብር ለመድኃኔዓለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ቆመና አዎ ጥሩት አለ። ከሱ ከወጣ እኮ ችግር የለም። እናንተ ዳን ካለ ትድናለህ። ከጌታ የሚጠበቀው አንድ ቃል አያችሁ፣ ጥሩት አለ። የእኛ ጌታ የድንግል ማርያም ልጅ ክብር ለመድኃኔዓለም ይሁን። ጥሩት ያን ጊዜ እነዛ ይከላከሉት የነበሩ እነዛ ግርግር ይሉ የነበሩ እነዛ ተሯሩጠው አይዞ ተነሳ ጌታ ይጠራሃል አሉት። ደስ አለው። ተደስተው የተነሳ ልብሱን ጣለ ይላል። እየደጋገፉ ወደ ጌታ ወደ ኢየሱስ ክርስቶስ አደረሱት። ደስ ይበላችሁ። ለመድኃኔዓለም ያን ጊዜ የጠራሃኝ አምላክህ እኔ ነኝ፣ የፈጠርኩህ ጌታ እኔ ነኝ፣ ከእኔ ምን ትፈልጋለህ? ምን ላድርግልህ አለው። ደስ ይበላችሁ። ምን ላድርግልሽ ቢልሽ፣ ምን ላድርግልህ ቢልህ የሚለውን ስሙት ወገኖች፣ የሚለውን ስሙ። ሄዳ እንዲህ አለ፣ የተቸገረበት አንድ ነገር፣ ጌታ ሆይ እንዳይ ነው አለ። ክብር ለመድኃኔዓለም ይሁን። እስቲ አመስግኑት። ነገ ተነገ ወዲያ ቀጠሮ አላበዛ። የእኛ ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ እይ አለው። ክብር ለመድኃኔዓለም ይሁን። እይ አለው። አይኑ በራ፣ ቦግ አለ። ክብር ለመድኃኔዓለም ይሁን። ሁለት አይኑ በራ። አይናችሁ ሲበራ ኢየሱስ ክርስቶስን ማየት ትችላላችሁ። እሺ። አዎ ልባችሁ ሲሰበር፣ አእምሯችሁ ሲሰበሰብ እግዚአብሔርን ታገኛላችሁ። ይህ ሰው ሁለት አይኑ በራለት።
ከዛ በኋላስ ኢየሱስ ክርስቶስን ተከትሎ ሄደ ይላል። ከበለ መዳን ያለኝ ዛሬ ተመሰገነ። ከበራላችሁ በኋላ ከዳናችሁ በኋላ ህይወት ታገኛችሁ በኋላ ምናምን ተነገር አትከተል ወገኔ። በቃ አቋ አምላክህን አግኝተሃል፣ አምላክሽን አግኝተሻል እኮ። ከዛ በኋላ ሌላ አምላክ ምን ያስፈልጋል ወገኖቼ? አልሆን ሲላቸው የልባቸው ጥንካሬ አው ጥርጥር ሲበዛ ወገኖቼ ጠበሎ ያድን። የማይጠራጠር ሰው ብፁዕ ነው። ደስ ይበላችሁ። ክብር ለመድኃኒዓለም። የማይጠራጠር ሰው ምስጉን ነው። አትጠራጠሩ ወገኖች። የሚጠራጠር ሰው በነፋስ እንደሚወዛወር ሸምበቆ ነው ይላል በማቴዎስ ወንጌል ምዕራፍ 21 ቁጥር 21 ላይ። ባትጠራጠሩ በፍጹም ልበናችሁ ብትጠሩኝ አድናችኋለሁ ይላል የድንግል ማርያም ልጅ። ደስ ይበላችሁ። ክብር ለመድኃኒዓለም። አድናችኋለሁ። ለምንድን ነው ያልዳነው አትበሉ። አንድ ንስሐ ስላልገባን፣ ኃጢአታችንን ስላልተናዘዝ፣ ሁለት ስላልጮህን፣ ሶስት ስለተጠራጠር። ለምንድን ነው ያልዳነው? አዎ ራሳችሁን ፈትሹ። አምላካችሁ ቅርብ ነው። እኔና እናንተ ኢየሱስ ክርስቶስን በአርባ ቀንና በሰማንያ ቀን አግኝተነዋል። ደስ ይበላችሁ። በልተነዋል፣ ጠጥተነዋል፣ ለብሰነዋል፣ አቅፈነዋል። ደስ ይበላችሁ። ሁሉ መድኃኒዓለም ይሁን። አዎ ያመነ በሉ የተጠመቀ ይድናል። አዎ ድነናል እኮ። ደስ ይበላችሁ። ክብር ለመድኃኒዓለም። ኢየሱስ ክርስቶስን እኮ አግኝተነዋል። በክርስቶስ ክርስቲያን ነን። አዎ የእኛ ጌታ የድንግል ማርያም ልጅ ሳናቀው አውቆናል። ሳንቀበለው ተቀብሎናል፣ ወዶናል። ክብር ለመድኃኒዓለም ይሁን። እግዚአብሔር ይመስገን። ስለዚህ እነሆ ይህ ዓይነ ስውር ዓይኑ ሲበራ ኢየሱስ ክርስቶስን አገኘ። ከዛ በኋላስ ኢየሱስን ተከትሎ ሄደ። ክብር ለመድኃኒዓለም ይሁን። እሱ ኢየሱስን ተከትሎ ሄደ፣ የድንግል ማርያም ልጅ ተከትሎ ሄደ። ይሄ ነው የሚያስፈልገን ክርስትና ወገኔ። አንዱ ይሄ ነው። ሁለተኛ ዮሐንስ ወንጌል ምዕራፍ 11 ቁጥር 28 መምህሩ ይጠራሻል። ኢየሱስ ክርስቶስ መምህሩ ይጠራሃል። ለመዳን የተጠራችሁ፣ ለድህነት የተጠራችሁ እንኳን ደስ አላችሁ። ክብር ለመድኃኒዓለም። ለድህነት የተጠራችሁ። አዎ ማርታና ማርያም የሚባሉ ሁለት እህትማማቾች ነበሩ። አልዓዛር የሚባል ወንድም ነበራቸው እና ታመመና ሞተ። ማርያምና ማርታ ለቅሶ ተቀመጡ። ከነሱ ጋርም ብዙ አይሁዶች ለለቅሶ ተቀምጠው ነበር። እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ ለማስተማር ለአገልግሎት ሩቅ ቦታ ሄዶ ነበር። እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ አልዓዛር ታሟል፣ እንሆ ላስነሳው እሄዳለሁ አለና ከአገልግሎት ተመለሰ። ደስ ይበላችሁ። ክብር ለመድኃኒዓለም። ያን ጊዜ ጌታችን መጣ ሲባል ማርታ ሮጣ ወጣችና ጌታ ሆይ አንተ በዚህ ኖረ ቢሆን እንሆ ወንድሜ አይሞትም ነበር አለች። ወንድሜ አይሞትም ነበር። አምነህ እኮ አትሞትም ወገን፣ አምነሽ እኮ አትሞችም ወገን። መሬት ተንቀጠቀጠ፣ ሰማይ ተናደ፣ ጦርነት መጣ፣ ረሃብ መጣ፣ ማዕበል መጣ፣ ነፋስ መጣ። ላመነ ያስደነግጣል፣ ያስደነግጣል ወገን። ተዘጋጁ ብቻ ወንድምሽ ይነሳል አላት። ደስ ይበላችሁ። ክብር ለመድኃኒዓለም። ወንድምሽ ይነሳል አላት፣ እመኚ አላት። ይህንን እየተነጋገሩ ለሰዎች ልካ እህቷን አስጠራቻት። መምህሩ ይጠራሻል አለቻት። ማርያም ይህንን ስትሰማ ፈጥና ወጣች ይላል። ደስ ይበላችሁ። ክብር ለመድኃኒዓለም። እስቲ ፈጥና ወጣች በሉ፣ ፈጥና ወጣች በሉ እስቲ። ለምን ትዘገያላችሁ ወገኖች? ለመዳን እኮ ፈጥኖ ነው የሚወጣው። አዎ ለምን ትዘገያላችሁ?
ንስሐ ለመግባት ለምን ተዘገያላችሁ? ለምን ቀጠሮ ታበዛላችሁ? ኃጢአታችሁን ለመናዘዝ ለምን ቀጠሮ ታበዛላችሁ? መምህሩ እኮ መጥቷል። የድህነት ቀን እኮ ቀርቧል። እስመ ቀርበት ይች መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። አዋጅ እኮ ነው። ለምን ትዘገያላችሁ? መምህሩ መጥቷል፣ በደጅ ቆሟል። አዎ ማርያም ይህንን ወዲያው እንደሰማች ፈጥና ወጣች። ደስ ይበለች። ወደ ጌታ ሮጠች። ፈጥና ወጣችና እየሮጠች መታ በእግሩ ላይ ተደፋች ይላል። ክብር ለመድኃኒዓለም። በእግሩ ተደፋች። ጌታዬ አምላኬ ኢየሱስ ክርስቶስ ሆይ አሁን ወንድሜ ሞቷል። አንተ ከኛ ጋር ብትሆን ኖሮ አይሞትብኝም ነበር አለ። ወንድምሽ እነሳላል። ክብር ለመድኃኒዓለም። አዎ እግዚአብሔር ካለ ወንድማችሁ አይሞትም፣ እህታችሁ አትሞትም፣ ቤተሰቦቻችሁ አይሞቱም። የኛውን ሞት አይደለም፣ ወደ አፈር መመለሱን አይደለም እምላችሁ፣ የዘላለም ሞት አይቀምሱም። ክብር ለመድኃኒዓለም። የዘላለም ሞት የለም ወገኔ፣ ላማኝ እመኝ፣ ወንድምሽ ይነሳል፣ አይዞሽ አለ። ማርያም ግን አለቀሰች ይላል። ምን አለ? እንባዋን አለቀሰች። ጮይ ወንድሜ ሞቷል እያለች አለቀሰ። ያን ጊዜ እሷን ከመውደዱ የተነሳ ማርታን፣ አልዓዛርን ከመውደዱ የተነሳ ጌታ ኢየሱስ ክርስቶስ አለቀሰ። እንባውን አፈሰሰ። አዛኝ እኮ ነው። የኛ ጌታ ርኅሩኅ አምላክ ነው። ደስ ይበላችሁ። ለመዳን ርኅሩኅ አዛኝ ይቅርባይ አምላክ አለቀሰ ይላል። ከማርያም ጋር አለቀሰ። የሚሰራውን እኮ ያውቃል፣ የሚሰራውን እኮ ያውቃል፣ ምን እንደሚያደርግ እኮ ያውቃል። ግን አለቀሰ። መቼም ሰው ሲያለቅስ አታለቅሱ? ታለቅሳለች? አዎ። እዛ የነበሩም አይሁዶች እንዲህ አሉ፣ ጌታ ምን ያህል የወደው እንደሆነ እዩ፣ አለቀሰለት አሉ። አሁንም በለቅሶ ከማረካቸው በኋላ ወዴት አረጋችሁታል? ወዴት አኖራችሁታል? የድንግል ማርያም ኢየሱስ ክርስቶስ እነዚህ ሁለት እህቶች ወደ መቃብሩ ናና ያሉት፣ አልዓዛር ከሞተ 4 ቀን ሆኖታል። አሁን ወደ መቃብሩ ጋር ደረሰና እናንተ ሰዎች ይህን መቃብር ክፈቱት አላቸው። ክፈቱት አለ። ማርታ ግን ጌታ ሆይ እነሆ አሁን 4 ቀን ሆኖታል፣ ሸቷል፣ ፈርሷል፣ በስብሷል አለ። ግድ የለም መቃብሩን ክፈቱ። ያን ጊዜ በመቃብር ያሉ ይሰሙኛል ብሎ ነበር። መቃብሩ ሲከፈት ጌታችን ኢየሱስ ክርስቶስ አልዓዛር አልዓዛር ናውጣ አለው። ክብር ለመድኃኒዓለም ይሁን። ናውጣ አለው። አልዓዛር ብድግ ካለና እንደተጠቀለለ እንደተገነዘ ሆኖ ወደ ጌታ ኢየሱስ ክርስቶስ መጣ። ክብር ለመድኃኒዓለም። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃሉ ሙት ያነሳል። አልዓዛር እንደተጠቀለለ እንደተገነዘ ወደ ጌታ ወደ ኢየሱስ ክርስቶስ መጣ። እናንተም ሲጨንቃችሁ ሲቸግራችሁ ተገንዛችሁ ትመጣላችሁ። ጠንቋው ሲሰለቻችሁ፣ አስማተኛው ሲሰለቻችሁ፣ መተተኛው ሲሰለቻችሁ፣ ገንዘባችሁ ሲያልቅ ተገንዛችሁ ትመጣላችሁ። ፈውስ ያለው እዚህ ነውና፣ ድነት ያለው እዚህ ነውና፣ እረፍት ያለው እዚህ ነውና ደስ ይበላችሁ። ግን በመጨረሻው ያሳምርልን። ለደስታ ያብቃን እግዚአብሔር። አልዓዛር ተጠቀለለና በቅ ሲል በሉ መግነዙን ፍቱለትና ይሄዳል። የኛ ጌታ የድንግል ማርያም ልጅ ክብር ለመድኃኒዓለም። ያን ጊዜ መግነዙን ፈቱለት። አዎ መግነዙን ፈቱለት። የተጠቀለለው ተፈታ፣ ወደ ሰው ተቀላቀለ። ሐዘን ወደ ደስታ ተቀየረ። ደስ ይበላችሁ። ክብር ለመድኃኒዓለም። ሐዘን ወደ ደስታ ተቀየረ። የማርያምና የማርታ እንባ ታበሰ። አልዓዛር ተነሳ። ክብር ለመድኃኒዓለም። ሙት ያስነሳል ቃሉ። ልብ በሉ ወገኔ፣ በቃሉ ተጠቀሙ፣ በወንጌሉ ተጠቀሙ። ስማ ወገኔ፣ መዳን ከፈለግ ቃሉን አስቀድም። ወገኔ የንስሐውን ጊዜ አስቀድም። እንዲህ ይላል ትንቢተ ዘካርያስ ምዕራፍ 13 ቁጥር 9፣ እነርሱ ወደ እኔ ይጮኻሉ እኔም እሰማቸዋለሁ፣
አብስታችሁ ስትጮው ስትለምኑ ሌሊትና ቀን እግዚአብሔርን ስትጨቀጭቁት ጤነኛ ትሆናላችሁ። የሰላም ሰው ትሆናላችሁ። የንስሐ ሰው ትሆናላችሁ። የቤተ ክርስቲያን ሰው ትሆናላችሁ። ያን የእምነቱ ይፈውሳችኋል። ያን የጸበሉ ይፈውሳችኋል። ያን የቅባ ቅዱስ ይፈውሳችኋል። ያን ጊዜ አምላካችን የት ጋር መዳን እንዳለባችሁ፣ የት ጋር መፈወስ እንዳለባችሁ፣ የት ጋር ህይወት ማግኘት እንዳለባችሁ እግዚአብሔር ይመራችኋል። ደስ ይበላችሁ። ክብር ለመድኃኒዓለም ይሁን። አዎ ይመራችኋል። ለመዳን ይጠራችኋል። ለመዳን ትሰበሰባላችሁ። ለክህደት አይደለም፣ ለምንፍቅና አይደለም፣ ለክፉ ሐሳብ አይደለም፣ ለአድመኝነት አይደለም፣ ለህይወት ትሰበሰባላችሁ። ደስ ይበላችሁ። ክብር ለመድኃኒዓለም። እግዚአብሔር ሲጠራችሁ አዎ አይዞ ተነሳ፣ ጌታ ይጠራል። ክብር ለመድኃኒዓለም። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይደረስ። እግዚአብሔር አምላክ በበረከት አብዝቶ ይባርካችሁ ይቀድሳችሁ። ሕፃናቱን አሳድጎ አረጋውያን በእድሜ በጸጋ ጠብቆ በቸርነቱ ብዛት ዓለምን እንዲጠብቅልን የጻድቁ ምልጃ ይለየን። ይቆየን አባታችን ወይ ብለን ጸልይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ወገኖቻችን እንደምን ሰነበታችሁ? ከሚቀበል የሚሰጥ የተባረከ ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 35 ዛሬ የድጋፍም የትብብርም የአብረን እንስራም ጥያቄ አቀርብላችኋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት ዕውቀት ማስፋፊያ ጠቅላላ ማኅበር የጀርባ አጥንት እናንተ ናችሁ። በምክራችሁ፣ በገንዘባችሁ፣ በዕውቀታችሁ፣ በበጎ ፈቃደኝነት ከዚህ ማኅበር ጋር እዚህ ስለደረሳችሁ ከልብ እናመሰግናለን። ይህ ማኅበር ከተመሠረተ 2017 40 ዓመት አስቆጥሯል። በዚህ 40 ዓመት ጉዞ ውስጥ መሰረቱም ራሱም እናንተ ናችሁ። ስለዚህ ዛሬ ደግሞ የደረስንበትን ለእናንተ ባጭሩ ማቅረብ እፈልጋለሁ። አንደኛ በቴሌቪዥን የስብከት የቅኝት አገልግሎት ለመስጠት የቴሌቪዥን ክፍያችን እጥፍ ጨምሯል። ስለዚህ የእማማ ሚዲያ ስፖንሰር በመሆን እንዲሁም አቅማችሁ የፈቀደውን እንድትረዱን እጠይቃለሁ። ሁለተኛ የገጠር አብያተ ክርስቲያናትና ገዳማት ብዙ ችግር ገጥሟቸዋል። አቅማችን የፈቀደውን ያክል እንድንረዳ ጥሪዬን አስተላልፋለሁ። ሶስተኛ አብነት ትምህርት ቤት ዛሬ በችግር ውስጥ በፈተና ውስጥ ናቸው። ይህን ፈተና እንዲያልፉ ሁላችንም በመተባበር እንርዳቸው እላለሁ። አራተኛ በቤት ለቤት ድጋፍና እንክብካቤ የምናደርግላቸው የአልጋ ቁራኛ ህመምተኞች፣ አረጋውያን የእኛን እጅ ይፈልጋሉ። ድሆች ከምድሪቱ አያልቁምና እጅህን እንድትፈታ አዝሃለሁ ይላል የእግዚአብሔር ቃል። ስለዚህም 64 አረጋውያን ህመምተኞች በየወሩ ድጋፍ እንድናደርግላቸው እንጠይቃለን። አምስት የድሃ ድሃ ተብለው በዝቅተኛ ኑሮ ውስጥ ለሚገኙ ወገኖቻችን አቅም በፈቀደ የዕለት ጉርስ፣ የዓመት ልብስ እንደግፋቸው እንላለን። ስድስተኛ ተምረው ሥራ ያላገኙ የራሳቸውን የሥራ ፈጠራ እንዲያጎለብቱ ሙያ አሰልጥነን እናቋቁማቸው። ሰባተኛ
በድንገተኛ አደጋ በችግር ውስጥ እና በመከራ ውስጥ ላሉ በህመም ውስጥ ላሉ በጊዜያዊ እርዳታ አቅም በፈቀደው በማጽናናት በማበረታታት እንድንደርስላቸው ጥሪዬን አስተላልፋለሁ። ውድ ወገኖቻችን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሃይማኖት ዕውቀት ማስፋፊያ ማህበር እነዚህንና ሌሎችን በርካታ ፕሮጀክቶችን እያከናወነ ይገኛል። ስለዚህ የናንተን ድጋፍ የናንተን እርዳታ በዚህ በባንክ ሂሳባችን ቁጥር 1425516969 ላይ በማህበሩ ስም በማስገባት ከሃይማኖት ዕውቀት ማስፋፊያ ተቀላለ ማህበር ጋር እንድትሰሩ ዝቅ ብዬ በትህትና እለምናችኋለሁ። ስለ ትብብራችሁ ከልብ አመሰግናለሁ። እግዚአብሔር ይመስገን።